ሰላም እንዴት ናችሁ? የእይታየ ዩቲዩብ ቻናል ቤተሰቦች ሁላችሁንም በያላችሁበት ሰላም ብያለሁ። ዛሬም እንደተለመደው ጠቃሚ የቴክኖሎጂ መረጃ ይዤላችሁ ተመልሻለሁ። እንደ ዛሬው አይነት ወሳኝ የቴክኖሎጂ መረጃዎችን ለማግኘት ይህንን ቻናል ሰብስክራይብ ማድረግ እንዳይረሳ፣ እንዲሁም ይህንን ቪዲዮ ላይክ በማድረግ ብትጀምሩት ደስ ይለኛል። በቀጥታ ወደ ዛሬው መረጃ እገባለሁ። በዛሬው መረጃ ይዤላችሁ የመጣሁት እንዴት አድርገን ስልካችንን እንደ CCTV ካሜራ እንደ ሴኩሪቲ ካሜራ መጠቀም እንደምንችል አሳያችኋለሁ። ሁላችሁም እንደምትወዱት እንደምትጠቀሙበት ምንም ጥርጥር የለኝም። በጣም ብዙ ጥቅም ያለው መረጃ ነው ማለት ነው። ይህን ቪዲዮ ተመልክታችሁ ከጨረሳችሁ በኋላ ስልካችሁን የፈለጋችሁበት ቦታ ላይ በማስቀመጥ ያስቀመጣችሁበት ቦታ ላይ የሚደረጉትን እያንዳንዱን እንቅስቃሴዎች በሙሉ እናንተ መቆጣጠር ትችላላችሁ፣ መሰለል ትችላላችሁ ማለት ነው። ለምሳሌ ከቤታችሁ ሊሆን ይችላል። ከቤታችሁ በር ላይ ብታስቀምጡት የሚወጣ የሚገባውን ሰው በሙሉ መከታተል ትችላላችሁ። ሌላ ክፍል ውስጥ ብታስቀምጡት ደግሞ ሌላ ክፍል ምን እየተደረገ ነው የሚለውን ነገር መሰለል ትችላላችሁ ማለት ነው። በነገራችን ላይ ይህንን ነገር ለመጥፎ ነገር እንዳትጠቀሙበት ፕሊዝ። እኔ ለጥሩ ነገር እንድትጠቀሙበት ነው የማሳያችሁ። እሺ፣ ለዛሬው መረጃ ምንም አይነት ኢንተርኔት አያስፈልገንም። ካለ ምንም ኢንተርኔት ነው ይህ ነገር የሚሰራልን ማለት ነው። የሚያስፈልገን ነገር አፕሊኬሽን አለ። እሱን አፕሊኬሽን ዳውንሎድ ማድረግ ይኖርብናል ማለት ነው። በነገራችን ላይ እንደዚህ አይነት በጣም ብዙ አፕሊኬሽኖች አሉ። ለምሳሌ ባሳያችሁ እነዚህ ሁለቱን አፕሊኬሽኖችን ብታያቸው ፕሬዘንስ እና አልፍሬድ የሚባሉ አፕሊኬሽኖች አሉ። እነዚህ አፕሊኬሽኖች ግን ኢንተርኔት ይፈልጋሉ። በጣም ሃይ ስፒድ ያለው ኮኔክሽን ያስፈልጋቸዋል። ነገር ግን ዛሬ የማሳያችሁ ካለምንም ኢንተርኔት ኮኔክሽን ስለሆነ በጣም ተመራጭ ያደርገዋል ማለት ነው። እሺ፣ መጀመሪያ ላይ አፕሊኬሽኗን እንከፍታታለን። እንዴት አድርጋችሁ ዳውንሎድ እንደምታደርጉት ምናምን ወደ ኋላ አሳያችኋለሁ። መጀመሪያ ላይ አጠቃቀሙን አንድ ባንድ እንመለከታለን ማለት ነው። እሺ፣ አፕሊኬሽኗን እንከፍታታለን። ከዛም ኦሪየንቴሽኑ ይቀየርና እንደዚህ በላንድስኬፕ ሆኖ ይመጣላችኋል። እንደምታዩት ሲከፍት እንደዚህ ሆኖ ነው የሚጀምረው ማለት ነው። ከዛም እንደምትመለከቱት ሪዞሉሽን ይልና ያስመርጣችኋል። የሚቀርጸው ቪዲዮ በምን ያህል ጥራት እንደሆነ እዚህ ጋር ትመርጡለታላችሁ ማለት ነው። እንነካውና እዚህ ጋር ጥርት ያለ ኢሜጅ እንድናገኝ ሪዞሉሽናችንን ከፍ እናደርጋለን። ለምሳሌ እኔ እስቲ በ1280 ላድርገው። ይሄው 1280 በኤችዲ ያደረኩት። ከዛም ሪዞሉሽናችንን ከመረጥን በኋላ ከታች ስታርት የምትለዋን እንነካታለን። ስታርት ካደረግነው በኋላ እንደምትመለከቱት ሁለት አይነት አማራጮች ይመጣሉ። አንደኛው ክሬት ሲሆን አንደኛው ደግሞ ጆይን ነው ማለት ነው። ልክ እንደ ፋይል መላላኪያ አፕሊኬሽኖች ማለት ነው። ከዛም ክሬት የምትለዋን እንጫናለን። በዚህኛው ስልካችን ክሬት ነው የምንለው ማለት ነው። ከዛም እንደምታዩት ዌብካም ኢዝ ወርኪንግ ይላል። ዌብካሙ እየሰራላችሁ ነው። እንደምታዩት ማይ አይፒ ብሎ አይፒ አድሬስ አስቀምጦላችኋል። ይሄው እዚህ ጋር ከፍ ላድርጋትና አይፒ አድሬስ ተቀምጦላችኋል ማለት ነው። ከዚህ ስልክ ጋር ጨረሳችሁ። ልክ እንደ ሴኩሪቲ ካሜራ ከምትጠቀሙበት ስልክ ማለት ነው። እሺ፣ ይህንን ስልክ እናስቀምጠውና እንደ ሞኒተር የምንጠቀምበት ደግሞ ሌላ ስልክ አለን ማለት ነው። ይሄኛው ደግሞ ምን እንደሚቀረጽ ምን እየተካሄደ እንደሆነ የምናይበት የምንቆጣጠርበት ሞባይል ነው ማለት ነው። እዚህኛው ስልክ ላይም የቅድሙን አይነት ተመሳሳይ አፕሊኬሽን ዳውንሎድ እናደርገዋለን። በነገራችን ላይ ወደ በኋላ አፕሊኬሽኑን የት ጋር እንደምናገኘው ሁሉን ነገር እነግራችኋለሁ። እንደምታዩት አፕሊኬሽኑ ከፍቶልናል። ከቅድሙ ጋር ተመሳሳይ ነው። ስታርት የምትለዋን እንነካና እናስጀምረዋለን። ከዛም ክሬት እና ጆይን የሚል ይመጣልናል። ከዚህኛው ስልክ ጋር እንደምትመለከቱት ክሬት ነበር ያልነው፣ አሁን ደግሞ ጆይን እንለዋለን ማለት ነው። በተቃራኒው ጆይን እንለዋለን። ከዛም አይፒ አድሬስ ያመጣላችኋል። እዚህ ጋር ከዚህኛው ስልክ ላይ የሰጠን አይፒ አድሬስ አለ፣ እዚህኛው ጋር የምትመለከቱት ጋር ማለት ነው። እዚህ ጋር እንሞላለታለን ማለት ነው። እንዳጋጣሚ ሆኖ ሁለቱ አይፒ አድሬሶች ተመሳሳይ ናቸው። የተለያየ ከሆነ ግን እዚህ ጋር ኤዲት የምትለዋን ነክታችሁ አይፒያችሁን መቀየር ትችላላችሁ ማለት ነው። ከቀየራችሁት በኋላ ጎ የምትለዋን ታች ላይ ያለችዋን ጎ የምትለዋን እንነካታለን። ከዛም ሁለቱንም ሞባይሎቻችንን በተሳካ ሁኔታ ኮኔክት ካደረግን በኋላ የመጀመሪያውን ስልክ የምንፈልገው ቦታ ላይ ወስደን እናስቀምጠዋለን ማለት ነው። ማየት የምንፈልገው መሰለል የምንፈልገው ቦታ ላይ ወስደን እናስቀምጠዋለን ማለት ነው። ለምሳሌ የሆነ ቦታ ላይ ስታስቀምጡት የሚመጣው ምስል በሙሉ እንደምታዩት ከዚህኛው ስልክ ላይ እያሳየ ነው ማለት ነው። እናንተ ደስ ያላችሁ ቦታ ላይ ወስዳችሁ ይህንን ታስቀምጡታላችሁ። ከዛም እዛ ላይ የሚደረገውን እያንዳንዱን እንቅስቃሴ ወደዚህኛው ስልክ ይልክላችኋል። እናንተ ከሌላ ቦታ ላይ ሆናችሁ መመልከት ትችላላችሁ ማለት ነው። የሚጠበቅባችሁ ምንድነው? ሁለቱም እንዲሰራላችሁ ሁለቱንም ስልኮችን በአንድ አይነት ዋይፋይ ማገናኘት አለባችሁ። ኮኔክሽን ቢኖረውም ባይኖረውም ችግር የለውም። ብቻ ግን በአንድ አይነት ዋይፋይ መጠቀም ብቻ ነው የሚያስፈልገው። ኮኔክሽን ያስፈልገው።
አፕሊኬሽኑን ዳውንሎድ ለማድረግ ደግሞ በቀጥታ ፕሌይ ስቶር ላይ እንገባለን። ፕሌይ ስቶር ላይ የሚገኝ አፕሊኬሽን ነው እንደነገርኳችሁ። ከዛም ሰርች ማድረጊያ ቦታችን ላይ እንገባና ዋይፋይ ካሜራ ብላችሁ ትጽፋላችሁ ማለት ነው። ዋይፋይ ካሜራ ብላችሁ ከጻፋችሁ በኋላ ሁለተኛ ላይ የሚመጣላችሁ ዋይፋይ ዌብካም የሚል አፕሊኬሽን ነው። እንደምታዩት ይህ አፕሊኬሽን ነው ማለት ነው። ይህንን አፕሊኬሽን ዳውንሎድ አድርጉትና እንዳሳዩአችሁ አድርጋችሁ መጠቀም ትችላላችሁ ማለት ነው። የዛሬው መረጃ ይህንን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁት ላይክ ማድረጋችሁን አትርሱ። በቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ ወዳችኋለሁ። ባይ ባይ፣ ቻው።